ውድ የአርትስ መዝናኛ ቤተሰቦች፣ አሁን የምንገኘው በአንጋፋው እና በተወዳጁ የብሔራዊ ቲያትር ነው። ብሔራዊ ቲያትር ለምን ተገኛችሁ? እጃችሁ ከምን ካላችሁን ደግሞ እዚህ የተገኘንበት ምክንያት በምናለሽ አዲስ ፕሮግራማችን እነሆ ዛሬ የሚመረቀውን የግሩም ኤርሚያስ አዲስ ፊልም በኤልጂ ፊልም ፕሮዳክሽን የተዘጋጀውን እንዲሁም ደግሞ በዳዊት ተስፋዬ የተጻፈውን ግሩም ኤርሚያስ ለመጀመሪያ ጊዜ አዘጋጅ ሆኖ የሰራበትን የመጀመሪያ ፊልም ለመመረቅ ነው። ይህንን ፊልም እንመርቃለን ዛሬ። ውስጥ እንግባና ድግሱን አብረን እንታደም። አብራችሁ ቆዩ። የኢየሱስ አበባ ማለት ደግሞ እልህ እስከ ሞት ሽረት፣ ፍቅር እስከ መቃብር የሚዘልቁበት፣ ቃላት ከድርጊት የተጣጣሙበት፣ እናም ወደ ስሜት የሚጋባ መሳጭ ፊልም ነው። ፍጆታው 1:50 ነው። የተዋንያኑ ብዛት 120፣ መሪ ተዋንያኑ 4 ናቸው። የፊልም ህብር ወይም ክሩ የምንላቸው ደግሞ 12 ናቸው። ለዝግጅት ቀረጻና ቅንብር የወሰደው ጊዜ ሲጠቃለል በየመሃሉ እየተቋረጠ ኮቪዱም ያኛውን ነገር ይሄኛውን ነገር እያቋረጠው ተጠረቃቀመና 6 ወር ነው። የተሰራበት ቦታ ቱርክ አንካራ፣ ቻይና ቤጂንግ፣ ዚምባብዌ ሐራሬ፣ ደቡብ አፍሪካ ጆሃንስበርግ፣ ካርቱም ሱዳንና የጀርመኗ ላይፕዚግ የእነዚህ እህት ከተማ በሆነችው አዲስ አበባ ውስጥ ሰው እኔ በመጠበቅ የጠፋውን ማንነትን ታገኛለህ ማለት ነው። የአባቴን መኪና አስበልተህ ያውም የማንም ጎረምሳ ሲነዳው ለእኔ ሞት ነው። አንድረጅም ጭማድ ይዘህ ምን ይመስላል? አባትሽ እኔን እንደ ቃስ ያዘኝ። ቁማርተኛ ይሆንሽም ይቅርብሽ። ለልጄ ባልበላ ሁላት። በመጀመሪያ እግዚአብሔር ይመስገን፣ ሁሉም ነገር የሚሆነው እሱ ሲፈቅድ ብቻ ነው። ዛሬ እኛ ያሰብነው ሁለተኛው የሶስተኛ ፊልማችን ማስመረቅ ነበር። ያው በኮቪድ ምክንያት እንግዲህ የመጀመሪያ ፊልማችን ለማስመረቅ ተገደናል። ከዚያ በመቀጠል የመወዳት የማከብራት ኢትዮጵያን በሙሉ የኖረች የመወዳት እናቴ የወይዘሮ አሳመነች ውቤ እዚህ ትገኛለች። እሷ እዚህ ትባና አንድ ማልታ ትሰራለች። በጣም አመሰግናለሁ። ኢትዮጵያን ይባርክ። ከደስታው መጣችሁ ትገኛችሁ። በጣም አመሰግናለሁ። ስለ እናቴ ብዙ ማለት እወዳለሁ። እሷ ሳትማር አስተምራኛለች። መጽሐፍ ሳችን እንድጽፍ አድርጋኛለች እና ላመሰግናት እፈልጋለሁ በእናንተ። በመቀጠል ዛሬ ይህች ምሽት ለእኔ ልዩ ነች። ምክንያቱም ብዙ ሙያተኞች አላችሁ፣ የምወዳችሁ የማከብራችሁ። ዛሬ እናንተ ፊት ቁሜ ሳወራ ኩራት ይሰማኛል። እውነት በጣም የማከብራችሁ። በመቀጠል ማመስገን የምፈልገው ቢኒያም አለማየሁ ይህ ስራ የኔ ሳይሆን ልክ እንደ ራሱ አይቶ ከመጀመሪያው እስካሁኗ ሰዓት እየለፋ የነበረ እሱ ነው። ያው እኔ እዚህ አልኖርም፣ ሌላ ቦታ ነው የምኖረው እና እውነት ክብር ይገባሃል፣ አከብረሃለሁ። ሌላው ግሩም ኤርሚያስ፣ ግሩም ኤርሚያስ ለአንተ ቃላት የለኝም። እውነት በጣም የማከብርህ አንተ ጋር መስራቴም አትራፊ ነኝ ብዬ ነው የማስበው። ደስ ብሎኛል ከአንተ ጋር ስለሰራሁ። ይህንን ፊልም እንዲሆን ከጎኔ የሆናችሁ ላግዛችሁ፣ ቤተሰቦቼ፣ ልጆቼ እንዲሁም ደግሞ ሁል ጊዜ ባነሳ የማልጠግባት እናት አለች፣ ጀግና እናት አለች፣ ወጋየሁ ሙሉጌታን እናንተም ሳመሰግ ይፈልጋለ። እናንተም ስለመጣችሁ እዚህ ጋር አመሰግናለሁ። እግዜር ያክብርልኝ። ናውጣ ናናና
እንደኔ ለየለት ቁራጣኛ እንደወጣቂ አንተ ህይወትን ሙሉ ቆምር ካዱ እስኪ ለኔ ማን ድድል ሰጠኝ አንዴ እንድቆምር ፍቀድልኝ አባት ለልጁ በመንገድ ተጠንቅቀ ይሄዳል ልጁ ምን አለዋል አንተ ተጠንቅቀ ተጓዝ እኔም ሄደው አንተ በምትሄድበት መንገድ ነው አለው ቁማርተኛ ፍቅር አያውቅም ይባላል በዛውም ካንቺና ከካርታ የትኛው ፍቅር እንደያዘው እናያለን እንግዲህ